ተጨነቀ ተሰቃየ አፉን አልከፈተም ዝም አለ ታረደ እንደ በግ የኔ ነፍስ ሊታደግ የኔ ነፍስ ሊታደግ ተጨነቀ ተሰቃየ አፉን አልከፈተም ታረደ እንደ በግ የኔ ነፍስ ሊታደግ የኔ ነፍስ ሊታደግ ይህ ከህይወት ቲቪ ጋር በመተባበር የምናቀርበው የልባም ሴት ሳምንታዊ ፕሮግራማችን ነው። ጸመ ያለው መስቀሉ ላይ ሆኖ ሞትን ድል አድራጊው ያ ታላቁ ጌታ ህይወትን ሰጥቶናል በዚያ በጎልጎታ። ከዛ በኋላ ግን ብዙ የወሰንኩት እንዲወጣ ገባ ወጣ ገባ ይያልኩ 11ኛ ክፍል ገስ ደርስ ለቤላ ጌታ ሰጥቻለሁ ማለት ነው። እና የቃሌው ሰዎች በጣም በክብር ነው የዳሩኝ። በሰርጋችን ላይ ተገኝተው አድምቀው ነው የዳሩን። ይሄን አረሳውም ትልቁ ለታ ነው። አባቶይ በተወደስ ይች ጽዋ ከኔ ትለፍ ነገር ግን ፈቃድ ይሁን ብሎ ተማጸነ። አብ ይተውለት ሁሉ ተመኘ።